ድርጅት ልዩ ልዑክ ድጋሚ ባገረሸው የትናንቱ የጎዳና ላይ ተቃውሞ በጸጥታ ኃይሎች በተቃዋሚዎች ላይ የፈጸሙትን ግድያ አወገዙም። የወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚዳንት ማኪሳል በሩዋንዳና ኮንጎ ዲሞክራሲያዊ ሪፐብሊክ መካከል የተካረረውን ውጥረት ይረግብ ዘንድ ጥሪ አቀረቡ። የጀርመን ጥምር መንግስት ተወካዮችና የወግ አጥባቂው ተቃዋሚ ቡድን ጥምረት ለጀርመን ጦር ኃይሎች ልዩ የገንዘብ ድጋፍና ለሰሜን አትላንቲክ ጦር ቃል ኪዳን ኔቶ የመከላከያ ወጪን በተመለከተ ድርድራቸውን ለመቀጠል ከሚያስችላቸው ስምምነት ደረሱ። የዩክሬን ፕሬዚዳንት ቮልዶሚር ዜሌንስኪ የሩሲያ ወታደሮች ለቆ የወጡባቸውን ምስራቃዊውን የሀገሪቱን አካባቢዎች ጎበኙ። ዜናውን በዝርዝር በሱዳን የተባበሩት መንግስታት ድርጅት ልዩ ልዑክ ድጋሚ ባገረሸው የትናንቱ የጎዳና ላይ ተቃውሞ ወቅት የጸጥታ ኃይሎች በተቃዋሚዎች ላይ የፈጸሙትን ግድያ አወገዙም። በመዲናዋ ካርቱም ትናንት ቅዳሜ በድጋሚ ባገረሸውና በመቶዎች የሚቆጠሩ ሰዎች ወደ ጎዳና ባወጣው በዚሁ ተቃውሞ የጸጥታ ኃይሎች ተኩሰው ሁለት ሰዎች መግደላቸው ተገልጿል። ይህንኑ ተከትሎም በሱዳን የተባበሩት መንግስታት ድርጅት ልዩ ልዑክ ቮልከር ፔርቴስ ትናንት በካርቱም ሁለት ወጣት ተቃዋሚዎች መገደላቸው አስደንግጦኛል፣ ግፍ መፈጸም የሚበቃበት ጊዜም አሁን መሆን አለበት ብለዋል። ሁለቱ ወጣት ተቃዋሚዎች የተገደሉት በካርቱም ካልካላ በተባለ መንደር በተቃውሞ ላይ በነበሩበት ወቅት አንዱ ከጸጥታ አካላት በተተኮሰ በት ጥይት ሲገደል አንደኛው ደግሞ በአስለቃሽ ጢስ ታፍኖ ህይወቱ ማለፉን የሱዳን የሐኪሞች ኮሚቴ የተባለው ንቅናቄ አስታውቋል። የትናንቱ ተቃውሞ ሰልፍ ላለፉት 7 ወራት ወታደራዊን አስተዳደር በመቃወም ያለ እረፍት ሲደረግ የነበረ የጎዳና ተቃውሞ አካል ነውም ተብሏል። የወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚዳንት ማኪሳል በሩዋንዳና ኮንጎ ዲሞክራሲያዊ ሪፐብሊክ መካከል የተካረረው ውጥረት ይረግብ ዘንድ ጥሪ አቀረቡ። ማኪሳል ሀገራቱ ኤም 23 የተባለውን ሸማቂ ቡድንን በመደገፍና በመዋጋት የገቡበት ውጥረት አሳሳቢ የሆነ መምጣቱን ተከትሎ ለውይይት እንዲቀመጡም ጠይቀዋል። ኮንጎ ሩዋንዳ ለአማጺ ቡድኑ ወታደራዊ ድጋፍ እያደረገች ነው በሚል ትናንት ቅዳሜ አምባሳደሯን ከስራ በማገድ የሩዋንዳ አየር መንገድም ወደ ኮንጎ በረራ እንዳያደርግ ማገዷን አስታውቃለች። የሩዋንዳ ጦር በበኩሉ በኮንጎ ድንበር አካባቢ ሁለት ወታደሮቹ መታገታቸውን አስታውቋል። ይህንኑ ተከትሎም ማኪሳል በትዊተር ገጻቸው ባሰፈሩት መልእክት በሀገራቱ መካከል የተፈጠረው ውጥረት እጅጉን አሳስቦኛል ብለዋል። ሁለቱ ሀገራት እንዲረጋጉና በአፍሪካ ህብረት ቀጠናዊ ስልቶች አማካኝነት ለውይይት እንዲቀመጡም እጠይቃለሁ ብለዋል። የየመን ተፋላሚ ወገኖች በተባበሩት መንግስታት ድርጅት አሸማጋይነት በዮርዳኖስ መዲና ቤይሩት ሲያደርጉት የነበረው ድርድር ያለ ስምምነት ተጠናቀቀም። ተፋላሚ ወገኖቹ ያለፉትን 3 ቀናት የሁቲ አማጽያን በአገሪቱ 3ኛ ትልቅ ከተማ በሆነችው በታይስ ከተማ ላይ የተጣለው ቀባ ሊነሳ በሚችልበት ሁኔታ ላይ ሲደራደሩ መቆየታቸውም ተገልጿል። ሁለቱ ተፋላሚ ወገኖች በተባበሩት መንግስታት ድርጅት አሸማጋይነት በተደረሰው የ2 ወራት የተኩስ አቁም ስምምነት መሰረት በከተማዋ ላይ ተጥሎ የነበረው ቀባ የዚያው አካል ሆኖ መነሳት በሚችል በት ሁኔታ ላይ ንግግር ሲያደርጉ ቢቆዩም አለመሳካቱን የመንግስታቱ ድርጅት አስታውቋል። በየመን የመንግስታቱ ድርጅት ልዩ ልዑክ ሃንስ ግሩንበርግ አማጽያኑ በከተማዋ ላይ ጥለው የቆዩትን ማዕቀብ እንዲያነሱ የሚጠይቀው ሀሳብ የመጣው በከተማዋና በአካባቢው ለሚኖሩ ሰዎች የሰብአዊ እርዳታ ለማድረስ መንገዶችን ደረጃ በደረጃ ለማስከፈት ታሳቢ የተደረገ ነበር ብለዋል። ግሩንበርግ በመግለጫቸው አያይዞም የየመን መንግስትና በኢራን የሚደገፉት የሁቲ አማጽያን ለየመን ህዝብ አዎንታዊ ውጤቶችን ለማስገኘት ሲሉ ቀጣይ ውይይቶችን እንዲያደርጉ አሳስበዋል። ይህ ዶቼ ቬለ ነው። የጀርመን ጥምር መንግስት ተወካዮችና የወግ አጥባቂ ተቃዋሚ ቡድን ጥምረት ለጀርመን ጦር ኃይሎች ልዩ የገንዘብ ድጋፍና ለሰሜን አትላንቲክ ቃል ኪዳን ኔቶ የመከላከያ ወጪን በተመለከተ ድርድራቸውን ለመቀጠል ከሚያስችላቸው ስምምነት ደረሱም። የመንግስት ከተቃዋሚ የፖለቲካ ፓርቲዎች ጋር ድርድር ማድረግ ያስፈለገም ለጦር ኃይሎቹ የሚያደርገው ልዩ የገንዘብ ድጋፍ መሰረታዊ የህግ ማሻሻያ በማስፈለጉ ነው ተብሏል። በዚህም ለሚደረገው የህግ ማሻሻያ የሶሻል ዲሞክራቶች ጥምረት ኤስፒዲ፣ የአረንጓዴና የነጻ ዲሞክራቶች ኤፍፒዲ ጥምረት፣ የወግ አጥባቂውን ፓርቲ ጥምረት ድምፅ እንደሚያሻቸው የጀርመን ዜና አገልግሎት ዲፒኤ ዘግቧል። ሩሲያ ባለፈው መጋቢት ወር በዩክሬን ላይ ወረራ መፈጸሟን ተከትሎም የጀርመንን ጦር ኃይል ለማጠናከር አንድ የ100 ቢሊዮን ዩሮ እንደሚመደብ መራሄ መንግስት ኦላፍ ሾልስ ይፋ አድርገው ነበር። በተጨማሪም በተከታታይ ከ2% በላይ የሀገር ውስጥ የምርት ገቢን የጦር ኃይሉን ብሎም ከሀገሪቱ ጦር ጋር በተጣጣመ መልኩ የሰሜን አትላንቲክ ጦር ቃል ኪዳንን መደገፍ በሚያስችል ልማት ላይ እንደሚውል ተጠቁሟል። የዩክሬኑ ፕሬዚዳንት ቮልዶሚር ዜሌንስኪ የሩሲያ ወታደሮች ለቆ የወጡባቸውን ምስራቃዊ የሀገሪቱን አካባቢዎች ጎበኙም።
የፕሬዚዳንቱ ጉብኝት በሀገራቱ መካከል እየተካሄደ የሚገኘው ጦርነት ከተጀመረ ለመጀመሪያ ጊዜ ነው ተብሏል። የዜሌንስኪ ፕሬዚዳንታዊ ጽህፈት ቤት በቴሌግራም ገጹ ላይ በለጠፈው የተንቀሳቃሽ ምስል ዜሌንስኪ በጦርነቱ ብርቱ ጉዳት በደረሰባት የካርኪቭ ከተማ የጥይት መከላከያ ልብስ ለብሰው በፈራረሱ ህንፃዎች መካከል ሲንቀሳቀሱ አሳይቷል። በጦርነቱ ምክንያት በከተማዋና በአካባቢው ብቻ 2229 ህንፃዎች መውደማቸው በቪዲዮ ልጥፉ ላይ ተመላክቷል። ፈርሰው አይቀሩም፣ በድጋሚ እንገነባቸዋለንም ይላል እንደ የፈረንሳይ የዜና አገልግሎት ዘገባ። ፕሬዚዳንቱ በጉብኝታቸው ከአካባቢው ባለሥልጣናት ጋር አካባቢውን መልሶ መገንባት በሚያስችል ሁኔታ ላይ መምከራቸውም ተዘግበዋል። ይህ ዶች ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንዳፍታ ላስታውሳችሁም። በሱዳን የተባበሩት መንግስታት ድርጅት ልዩ ልዑክ ድጋሚ ባገረሸው የጎዳና ላይ ተቃውሞ ወቅት የጸጥታ ኃይሎች በተቃዋሚዎች ላይ የፈጸሙትን ግድያ አወገዙም። የወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳል በሩዋንዳና ኮንጎ ዲሞክራሲያዊ ሪፐብሊክ መካከል የተካረረው ውጥረት ይረግብ ዘንድ ጥሪ አቀረቡም። የጀርመን ጥምር መንግስት ተወካዮችና የወግ አጥባቂው ተቃዋሚ ቡድን ጥምረት ለጀርመን ጦር ኃይሎች ልዩ የገንዘብ ድጋፍና ለሰሜን አትላንቲክ ጦር ቃል ኪዳን ኔቶ የመከላከያ ወጪን በተመለከተ ድርድራቸውን ለመቀጠል ከሚያስችላቸው ስምምነት ደረሱ። የዩክሬኑ ፕሬዚዳንት ቮልዶሚር ዜሌንስኪ የሩሲያ ወታደሮች ለቀው የወጡባቸውን ምስራቃዊውን የአገሪቱ አካባቢዎች ለመጀመሪያ ጊዜ ጎበኙ። ዜናው በዚሁ አበቃ። ጤና ይስጥልኝ። ለዓለም ዜናው ታምራት ዲንሳን አመሰግናለሁ። በኋላ ላይ በመዝናኛ ዝግጅት መልሶ ይጠብቃችኋል። ሁለተኛው አገር አቀፍ የሁለተኛ ደረጃ የትምህርት ቤቶች የምስለ ችሎት ውድድር በጎንደር ዩኒቨርሲቲ የማህበረሰብ ትምህርት ቤት አሸናፊነት ትናንት ተጠናቋል። ውድድሩ ተማሪዎች ስለ ሰብአዊ መብት፣ ስለ ፍትህ አስተዳደርና ዳኝነት እንዲያውቁና የመብት ጥሰቶችን እንዲከላከሉ ያለመ ነው ተብሏል። በኢትዮጵያ ሰብአዊ መብቶች ኮሚሽን አማካኝነት ለሁለተኛ ጊዜ የተዘጋጀው የምስለ ችሎት የተማሪዎች ውድድር ላይ ተሳታፊዎች በአገር ውስጥ ተፈናቃዮች መብቶች ዙሪያ ትኩረት አድርገው ተከራክረዋል። ዝግጅቱ ላይ ተገኝቶ የዘገበው የአዲስ አበባ ወኪላችን ሰለሞን ሙጪ ዝርዝሩን ልኮልናል። በሀገር አቀፍ ደረጃ አዲስ አበባን ጨምሮ በ12 ከተሞች የተደረገው የመሰናዶ ትምህርት ቤት ተማሪዎች የምስለ ችሎት ውድድር ይህኛው ለሁለተኛ ጊዜ የተከናወነ ነው። ታዳጊ ተማሪዎች ስለ ሰብአዊ መብቶች፣ ስለ ፍትህ አስተዳደርና ዳኝነት ግንዛቤ እንዲያገኙ 63 የሁለተኛ ደረጃ ትምህርት ቤቶችና 130 ተወዳዳሪዎች ተሳትፈውበታል። የውድድሩ አሸናፊ የሆነው የጎንደር ዩኒቨርሲቲ የማህበረሰብ ትምህርት ቤት ሲሆን አንደኛዋ ተወዳዳሪና የ11ኛ ክፍል ተማሪ የሆነችው ብሌን ሙልጌታ በሀገር ውስጥ ተፈናቃዮች መብት ዙሪያ በተደረገው ውድድር የተማርኩት ያለችውን ገልጻለች። ኢንተርናል ዲስፕሌስመንት በጣም ከባድ ጉዳይ እንደሆነ አንደኛ ተረድቻለሁ እና ሂውማን ራይትስ ደግሞ ማለት ውስብስብ ነው። ከአፕሊካንት ሳይድም ከሪስፖንደንት ሳይድም ሁነን ነው እንትን ስንል የነበረው እና ኢንተርናል ዲስፕሌስመንት ሰዎች ላይ ምን አይነት ሰቆቃ ሊያስከትል እንደሚችል ተረድተ እኛ ራሳችን ኢንተርናል ዲስፕሌስድ ፒፕል ስላልሆንን በስትክክል እንትን ላንረዳው እንችላለን። ግን አንዳንዴ እንደዚህ አይነት ነገሮች ሲኖሩ ግን ኢምፓቲ ነው የሚባለው እሱን ነገር ሰው ላይ ህዝብ ላይ ቢልድ ለማድረግ ይጠቅማል ያስባል። የሌላኛው ብርቱ ተፎካካሪ የነበረው የወላይታ ልህቀት ትምህርት ቤት ተማሪ ሳያት ደሳለኝ፣ አሁን ለምሳሌ እኔ በራሴ ስለ ኢንተርናል ዲስፕሌስመንት የማውቀው ነገር አልነበረም። እንደዚህ አይነት ሲትዌሽን እንደነበረም አላውቅም ነበረ። ግን አሁን ምንድን ነው የእውነት የሆነ ጊዜ ላይ የኔ ራይትስ ቢሆን የኔ መብትስ ቢሆን ቢጣስ እንዴት አድርጌ ራይቶቼን ኢንፎርመንትን ማድረግ ክሌም ማድረግ እንዳለብኝ፣ ይሄ ብቻ ሳይሆን ደግሞ ገቨርንመንቱ ምን አይነት ችግር እንዳለበት እነዚህ እንትኖች ራይቶች ኢንፎርስ በማድረግ ላይ ፉልፊል ሪስፖንሲቢሊቲዎችን ፉልፊል ማድረግ ላይ ያለበትን ችግር እኔ በአጭሩ እንዳይ ረድቶኛል። እና ስለዚህ ሌሎችም ተማሪዎች የራሳቸው ሂውማን ራይት እንደዚህ ቫዮሌት የሚደረግ ከሆነ ራሳቸው ሄደው ክሌም እንዲያደርጉ ወይም ደግሞ እንዲከሱ ማንም ይሁን ማንም ማለት ነው ስለ ሰብአዊ መብታቸው መጠየቅ ይችላሉ። እና ይሄ በጣም አሪፍ መንገድ ነው። ስለዚህ ይሄ ነገር ቢስፋፋ በጣም ብዙ ትምህርት ቤቶችን ቢሳተፉ የሰብአዊ መብት ጥሰቶችን ለመከላከልና በሚከሰቱበት ወቅትም ማረሚያ የሚሆኑ የሕግ ስርዓቶችን ለማስተማር ያለመው ይህ የምስለ ችሎት ውድድርን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነር ራኬብ መሰለ ተከታዩም ብለዋል።